ስምንተኛ ክፍል ብሔራዊ ፈተና ምን ስትሪክ ክልሳ ጥያቄዎች ኤስ ግሬድ ናሽናል ኤግዛም ሬቪው ኩዌስችንስ ክፍል አራት 19ኛ ጥያቄ which of the following Dalton's atomic theory was modified in modern atomic theory ከነዚህ አማራጮች ከኤስ ግሬድ ካሉት የተኛው ነው የተኛው የዳልተን አቶሚክ ቲዮሪ ነው ኋላ ላይ በሞደርን አቶሚክ ቲዮሪ ወይም በዘመናዊ አቶሚክ ቲዮሪ ሞዲፋይ የተደረገው ወይም የተሻሻለው ቪዲዮን ፖዝ አድርጉትና መጀመሪያ ራሳችሁ ሞክሩ እስቲ አብረን እንስራ ኤ ማተር ኮንሲስት ኦፍ ቬሪ ስሞል ፓርቲክል ኮልድ አተምስ ይሄ ሊሆን አይችልም ኋላ ላይ ሞደርን አቶሚክ ቲዮሪ ይሄኛው ህግ እንደነበረ ነው የሆነው b atoms of the same element have the same mass ይሄኛው ሊሆን ይችላል ምንስ ምክንያት ነው ይሄን ህግ ሞደርን አቶሚክ ቲዮሪ ላይ ሞዲፋይ አድርጎታል የተሻለ ካለ እንቀጥል atoms combine in a fixed small whole number ratio to form compounds ይሄም በሞደርን አቶሚክ ቲዮሪ እንደነበረ የተወሰደ ነው ከዳልተን አራተኛ atoms of the same element may not have the same mass ይሄ በሞደርን አቶሚክ ቲዮሪ የነበረ ነው ስለዚህ መልሱ ማን ነው b no ማለት ነው b atoms of the same element have the same mass የሚለው ዳልተንስ አቶሚክ ቲዮሪን ኋላ ላይ ሞዲፋይ አድርጎታል ምክንያቱም አንድ አተም አይሶቶፖች ሊኖሩት ስለሚችሉ ለምሳሌ ሃይድሮጂን አይሶቶፖች ብናይ ሃይድሮጂን 3 አይሶቶፖች አለ አንድ አንድ አለ ፕሮቲየም ሌላው ዲዩትሪየም አለ ሌላኛው ደግሞ ትሪቲየም አለ ለምሳሌ እነዚህ አንድ አተም ናቸው አንድ ሃይድሮጂን አተም ናቸው ነገር ግን የተለያየ ማስ አላቸው ለምሳሌ አንደኛ የመጀመሪያው አይሶቶፕ አንድ ማስ ነበር አለ ሁለተኛ ዲዩትሪየም ሁለት አለ ሶስተኛ ትሪቲየም ሶስት አለ ስለዚህ እንደዚሁ በማስ አንድ ተመሳሳይ አተም ማስ ነበሩ ስለሚለያይ ወይም አይሶቶፕ ስለሚኖር በዚህ ምክንያት ይሄንን ኋላ ላይ ሞደርን አቶሚክ ቲዮሪ ላይ ሞዲፋይ አድርጎታል ማለት ነው ሌላኛው እንደነበረ የተወሰደ ነው ማለት ነው ስለዚህ መልሳችን b ነው ማለት ነው አያኛ ጥያቄ which one of the following is the heaviest subatomic particle electron cation nucleon anion አንድ አተም 3 subatomic particles አሉ electron proton እና neutron ከነዚህ ከሶስቶቹ heaviest ማን ነው ጆች እስቲ አብረን እንስራ ኤሌክትሮን አንዱ ሳባቶን ፓርቲክል ነው ማስ ነምበሩ ወደ 9.11 ሲባዛ 10 ዘ ፓወር ኦፍ ኔጌቲቭ 31 ኪሎ ግራም ነው ካታየን ሳባቶን ፓርቲክል አይደለም ይሄን እናልፈዋለን ኒውክሊዮን ሁለት ሳባቶን ፓርቲክሎችን አንድ ላይ ይዛል ኒውክሊዮን ኒውትሮንን እና ፕሮቶንን እዚህ ኦልሞስት ተመሳሳይ ማስ አላቸው 1.67 ሲባዛ 10 ዘ ፓወር ኦፍ ኔጌቲቭ 27 ኪሎ ግራም ማለት ነው ስለዚህ አናየንም ሳባቶሚክ ፓርቲክል አይደለም ስለዚህ ኒውክሊዮን ነው ማለት ነው ኒውክሊዮን ውስጥ ሁለት ሳባቶሚክ ፓርቲክሎች አሉ እሱም ፕሮቶንና ኒውትሮን ስለዚህ ሄቪየስት ሳባቶሚክ ፓርቲክሉ ኒውክሊዮን ነው ማለት ነው ኒውክሊዮን ሁለት ነገሮችን ስለሚይዝ ኒውትሮንንና ፕሮቶን ቢኖረን ስላይትሊ ኒውትሮን ኢዝ ሄቪየር ዛን ፕሮቶን ስለዚህ ሶስቶቹ ቢኖሩ ኤሌክትሮን ፕሮቶን እና ኒውትሮን ቢኖሩ ከሶስቱ ትንሽ ሄቪየስቱ ኒውትሮን ነው ማለት ነው ኒውክሊዮን ግን ሁለቱንም ይይዛል ማለት ነው ስለዚህ መልሳችን ሲ ነው ማለት ነው አንደኛ how many electrons and protons does magnesium 2+ have respectively ማግኔዚየም 2+ የቻርጅድ የሆነ ማግኔዚየም ስንት ኤሌክትሮን እና ስንት ፕሮቶን አለው ማለት ነው ፖዝ አድርጉትና ሞክሩት መጀመር አብረን እንስራ እስቲ ኤሌመንቱ ማግኔዚየም ነው Mg 2+ አለን ስለዚህ አቶሚክ ነምበር ዘድ 12 ነው ፕሮቶን ነምበር
12 ነው ኤሌክትሮን ነምበር አሁን ኒውትራል አተም ከሆነ ኒውትራል አተም ቢሆን ነምበር ኦፍ ኤሌክትሮን ኢኩል ይሆናል ነምበር ኦፍ ፕሮቶን ነገር ግን ኒውትራል ስላይድ ለዚህ ጋር Mg2+ ማለት ሁለት ኤሌክትሮን ሉዝ አድርጓል ሁለት ኤሌክትሮን አጥቷል ነው ስለዚህ ነምበር ኦፍ ኤሌክትሮን ኢኩል ይሆናል አቶሚክ ነምበር ወይም ፕሮቶን ነምበር ማይነስ ቻርጅ ማለት ነው ቻርጁ ማለት ነምበር ኦፍ ኤሌክትሮን ሎስት የታጣው ኤሌክትሮን ስንት ነው ሁለት ማለት ነው ስንት አቶሚክ ነምበር ነው ያለን 12 ሲቀነስ 2 ኢኩል ይሆናል አስር ይሆናል ማለት ስለዚህ ኤሌክትሮን ስንት ነው አስር አለን ፕሮቶን 12 ማለት ነው ፕሮቶን ነምበር 12 ነው ማለት ስለዚህ ምርጫው ላይ ኤሌክትሮን እና ፕሮቶን ስለምን በቅደም ተከተል 10 እና 12 ማለት ነው መልሳችን ሲ ይሆናል ማለት ነው ሁለተኛ C3Cl2 contains A3 chlorine molecules B3 chlorine atoms C6 chlorine molecules D2 chlorine atoms እዚህ ጥያቄን ጠይቀው ምንድነው የሞለኪልና የአተም ልዩነቱን እንድታቁት ነው ፖዝ አድርጉትና ቪዲዮ መጀመሪያ ሞክሩት ከዛ በኋላ አብረን እንሰራለን እስቲ አብረን እንስራ ክፍል ለፊት ያለው 3 ቁጥር ኮኤፊሺየንት ነው ይሄ ኮኤፊሺየንት ሲንት ክሎሪን ወይም የክሎሪን ብዛት ስንት እንደሆነ ያሳየናል ስለዚህ ቶታል ክሎሪኑ 2 ሲባዛ 6 ይሆናል which is እዚህ በ 3Cl2 molecule ውስጥ የክሎሪን ብዛት 3 ሲባዛ 2 6 ክሎሪን አተምስ አሉ ማለት ነው ክሎሪን አተምስ እዚህ ስለዚህ 6 ክሎሪን አተም የሚል ካለ እንመርጣለን 6 ክሎሪን አተም የሚል የለንም የል 6 ክሎሪን ሞለኪል ነው የሚለው ስለዚህ ይሄ 6 ክሎሪን አተም ወይም 3 ሞለኪል ነው Cl2 ሞለኪል ነው ስለዚህ 3 ጊዜ ማለት 3Cl2 3 ክሎሪን ሞለኪል ነው ማለት ነው ምርጫ ላይ 3 ክሎሪን ሞለኪል ወይም 6 ክሎሪን አተም የሚል ካለ ትክክለኛ መልስ ነው ማለት ነው ስለዚህ 3 ክሎሪን ሞለኪል የሚል ኤ መልስ ነው ማለት ነው ኤ መልስ ይሆናል ኤ መልስ ይሆናል B 3 chlorine atom ሳይሆን 3 chlorine molecule ነው B መልስ ሳይሆን C 6 chlorine molecule ይላል 6 chlorine molecule ሳይሆን 6 chlorine atom ነው D 2 chlorine atoms ምንም አይገናኝም ስለዚህ መልሳችን A ነው ማለት ነው ሶስተኛ which of the following statement is true about modern atomic theory ስለ ዘመናዊ atomic theory ትክክለኛ የሆነው የተኛው ነው A atoms of same element have different number of protons B atoms of different element have the same number of electrons C atoms of different element combine in small whole number ratio to form compounds D atoms of the same element have the same mass number ፖዝ አድርጉት እና ሞክሩ ከዛ አብረን እንሰራለን እስቲ አብረን እንስራ አንደኛ atoms of the same element have different number of proton ይሄ ውሸት ነው atoms of the same element have the same number of proton ነው ለምሳሌ አንድ ካርበን atom ሁሉም 6 atomic number አንድ ተመሳሳይ atom ተመሳሳይ proton number ነው ያለው b atoms of different element have the same number of electron ውሸት ነው ሁለት የተለያዩ atomዎች ተመሳሳይ ኤሌክትሮን ሊኖራቸው አይችልም ለምሳሌ አሁን የካርበን ኤሌክትሮን እና የኦክሲጅን ኤሌክትሮን ብዛት ይለያያል ሲ atoms of different element combine in small whole number to form compounds ልክ ነው ይሄን ለፈው የተሻለ ካላገኘን ዲ atoms of the same element have the same mass number ይሄ ዲ ሙሸት ነው ያቀርቡም አይሶቶፖስ ይላሉ ለምሳሌ አንድ አተም የተለያየ ማስ ነምበር ይኖራል ምክንያቱም አይሶቶፖች ስለሚኖሩ ስለዚህ መልሳችን ሲ ነው ማለት ነው ስለዚህ የተለያየ ኤሌመንት በስሞል ሆል ነምበር ሬሾ ኮምባይን አድርጎ ውህድ ይፈጥራል ወይም ኮምፓውንድ ይፈጥራል ማለት ነው
እዚ መልሳችን ሲ ነው ማለት ነው። question number 24 the atomic number of an atom is 4 valence electron አራት valence electron ያለው element atomic number ስንት ይሆናል ማለት ቪዲዮን ፖዝ አድርጉትና መጀመሪያ ሞክሩት። እስቲ አብረን እንሳ እንደዚህ አይነት ጥያቄ ለመስራት መጀመሪያ ኤሌክትሮ ኮንፊግሬሽን መስራት ይኖርብናል። ለምሳሌ ኤሌክትሮ ኮንፊግሬሽን ስንሰራ ኤሌክትሮኖችን ሼል ላይ ወይም ኦርቢት ላይ ነው እናስቀምጠው። እዚህ ቫለንስ ነምበር 4 ነው ተብለናል። 4 ነው ከተባለን አውተር ሞስት ሼል ኤሌክትሮን ላይ 4 አለን። ስለዚህ ኬሲንት ኤሌክትሮን እንደሚይዝ እናቃለን 2 ኤሌክትሮን። ስለዚህ አቶሚክ ነምበሩ ሼል ላይ ያሉት የኤሌክትሮኖች ድምር ውጤት ይሆናል ማለት ነው። ስለዚህ አቶሚክ ነምበር ኢኩዋል ይሆናል 2 ሲደመር 4 ኢኩዋል ይሆናል 6 ነው ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው።